እጀቱ የሚጀምረው በመሳደድ ነው። ራሳችንን ለማዳን እንሯሯጣለን። እንታገላለን። ስፍራ ሁሉም የተለየ ነው። አንዳንዴ ከተማ ውስጥ፣ አንዳንዴ በዛ ክፉ የመሳፍንት ልጅ ቤት መተላለፊያ ላይ። ለምንድን ነው እንደዚህ የምታየኝ? ሰላም ንልሻለ አንዳንዴ እዚዮን በረሃ ውስጥ አውር ፈልጋለ አንዳንዴ እንግዳ ፍጡር አፍቃሪ ሆናል አንዳንዴ የሰው ልጆች ካውሮች ይከፋሉ ጥቁርና ነጭ ያለመሆኗ ነው ህይወት ባለ ቀለም ነች።